አንቺ ምንድን ነው? በሉ ሰላም ነው? እንዴት ነሽ? ደህና ነኝ። እንዴት ነው? ደህና ነሽ ወይ? እንደምን ነሽ? ደህና ነሽ? እንዴት ነች? እንዴት ናችሁ? ታስቂያለሽ። እንዴት ናችሁ? ደህና ነሽ? እንዴት ናችሁ? ደህና ነሽ? አዎ። የት ነህ? አንቺስ? ኢትዮጵያ። ኦ የት? ቦሌ ለላ ፒያሳ ፓስታ። የት? ቦሌ። ኦ ቦሌ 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 የት ነሽ አንቺ? ሲራብሮ ኢትዮጵያ። ዳሜ ገበያ። አንተ በጣም ምስኪን። ቢራቢሮ ሰፈር። አንተ ጉንጭ፣ አንተ ጉንጭ፣ አንተ ጉንጭ፣ አንተ ትንሽ ልጅ። የኔ ጉንጭ፣ የኔ ልጅ፣ ትንሽ ልጅ። ታገብኛለሽ? እኔ ምን ጅንጀና በላ ጅንጀናጅንጅንኖርማልነውእኔ አንቺን ነው የማገባ። ምን አንቺን ነው የማገባ? መኪና? አንተ መኪና የለኝም የለኝም። አይዞ አይዞ፣ ችግር የለም። ያለሽ አዎ፣ ደህና ነኝ፣ ደህና ነኝ። አይ ተረጋጋ፣ ተረጋጋ። አንተ የኔ ጓደኛ። እኔ አንቺ ጓደኛ ነኝ? አዎ ጓደኛ ነው። አዎ በጣም ነው የምወድ። ጥሩ ቃል፣ ጥሩ ቃል። ምስኪን ለምን ታወሪያለሽ? አይ ቻው የለኝም። አንተ የኔ ጓደኞች? እኔ አንቺ ጓደኛ ነኝ። መስኪን አንተ አልገባኝም። የኔ ቻለንጅ፣ የኔ ቻለንጅ ማነው? ትልቅ ደቂቃ ደስ ብሎኛል። ጥርስ ክፈት። እኔም ደስ ብሎኛል። እርቦኛል ብለሽ ነበር በላሽ? ምስኪን ሀለች ያሳዝኛል። ምግብ በላሽ? ቅድም እርቦኛል ስትይ ነበር።
ከፋሽ እንዴ ደግሞ አሁን? ኧረ ምን ሆነሽ ነው? ዙሮ አሳዝነናል። ውሸትኛ አንተ ሳቅ። አሁን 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 እስቃለሁ። እንዳታለቅሽ ግን እንዳታለቅሽ። እስቃለሁ። እሺ ምንድን ነው አንተ ፈልጋለሁ? እኔ እወድሻለሁ። በቃ እኔ አንቺን እወድሻለሁ። እኔ በቃ